ሰውን የተወጣ ይጠይቃል ሞሉ መብቱ ራሱ ለህግ እያስገዛ ያስከብራል ነፃነቱ ትምህርት ቤቱ ሲል ያምርበታል የጤና ጣቢያው የታል ሆስፒታል የታል የታል መንገዱ ሲል ያምርበታል በአዲስ አበባ ከተማ አስተዳደር ደረጃ በተለያዩ ጊዜያት የቀን ገቢ ግምት መረጃ የማሰባሰብ ሥራ በ1996 ዓመተ ምህረትና በ2003 ዓመተ ምህረት የተከናወነ ሲሆን በውጤቱም በርካታ የሆነ በግብር አከፋፈል ሥርዓት ውስጥ ያልታቀፉ ግብር ከፋዮች እንዲመዘገቡ አድርጓል። በዘንድሮ በ2009 በጀት ዓመትም ለሶስተኛ ጊዜ ከሚያዝያ 17/2009 ዓመተ ምህረት እስከ ግንቦት 30/2009 ዓመተ ምህረት ጥናት ተደርጎ ውጤቱ ለግብር ከፋዩ ይፋ እየተደረገ ይገኛል። ይህን ተከትሎ አሁን ለግብር ከፋዩ እየተሰጠ ያለው አማካይ የቀን ገቢ ግምት እንጂ የግብር ማሳወቂያ ለመሆኑን ግብር ከፋዩ ባለመገንዘቡ ብዥታ መፈጠሩን ግብር ከፋዮችና የባለስልጣኑ የሥራ ኃላፊዎች ይገልጻሉ። አብዛኛው ነጋዴ ግብር መክፈሉን ያምናል። ለሀገር ልማት እርገት አስፈላጊ እንደሆነ ነጋዴው በጠቅላላ ያምናል። ነገር ግን ፍትሃዊ ግብር እንዲከፈል የነጋዴው ፍላጎት ነው። አንዳንዴ ብዥታዎችም ይኖራሉ። ብዥታዎች ያው በአብዛኛው አሁን የተቀመጠው ነገር የቁርጥ ግብሩ አልተቀመጠለትም። በተለይ ደረጃ ሀመሮሃ ላይ የቁርጥ ግብሩ አብሮ ተያይዞ አልተቀመጠለትም። ከደብዳቤ ጋር አልተሰጠውም። ከዛ የተነሳ ትንሽ ውዥንብሮች ይታያሉ። አብሮ መቀመጥ ነበረበት የሚል ሳቤ ነበረብኝ እንደኔ ማለት ነው። ቢሆን ኖሮ ህብረተሰቡ ላይ ብዥታ አይፈጥርም። አሁን 180 ሺህ 200 ሺህ 100 ሺህ ሲባል በዛ ዳ ትልቅ ብዙ ዳ ይጠብቀው አይነት መስሎ የሚታየው ነገር አለ። ቁርጥ ግብሩ ግን ቢያቀው ኖሮ እችለዋለሁ አልችለው የሚለው ነገር ሚዛናዊ አድርጎ በአብዛኛው እንደ አይነት ውዥንብር ሊፈጠር አይችልም ነበር የሚል ነገር አለኝ። መስተካከል ያለበት ነው በአስቸኳይ የሚል ሀሳብ አለኝ። ከተገመተው የቀን ገቢ ግምት ምን ያህል ግብርና ታክስ ሊከፈል እንደሚችል አስቀድመን ባለመስራታችን ኢቭን ከእናንተም ጭምር የተገመተው ግምት በጣም ከፍተኛ ነው፣ የተጋነነ ነው ወዘተ የሚል ጥያቄ ሲነሳ ነበር። ይሄ እኛ ያልሰራ ነው፣ መስራት ሲገባን ያልሰራ ነው፣ ማድረግ ሲገባን ያላደረግነው ጉዳይ እንደሆነ መወሰድ መቻል አለበት። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የገቢ አሰባሰቡን ፍትሐዊ ለማድረግ በታክስ መረቡ ያልታቀፉ ግብር ከፋዮችን ወደ ታክስ መረቡ ለማስገባት አሁን ያለውን የገንዘብ የመግዛት አቅም ባገናዘበ ሁኔታ የግብር ከፋዮችን ደረጃ የማሻሻል ስራ መሰራቱ ተገቢና ትክክለኛ ቢሆንም ከዚህ አንጻር ግብር ከፋዩ የተረዳበት አግባብ ውስንነት ያለበት በመሆኑ ቅሬታ እያሰማ መሆኑን መገንዘብ ተችሏል። 45,000 የነበረ አሁን 1,000,000 ተገምቶልኛል ብሏል። ሊሆን ይችላል አይሆንም ብዬ አልወስድም። ምክንያቱም 2003 ላይ ሲገመት ደረጃ ሀመሮሃ የተቀመጠ አሁን ደግሞ መረጃው ሲጠና ደረጃው ከፍ ያለ ወደ 1,000,000 መሸጋገር ያለበት እንደዛ አይነት ነገር ሊኖር ይችላል። አይኖርም ብሎ መውሰድ አይቻልም። አሁን መታየት ያለበት እኔ 1,000,000 አመታዊ ሽያጭ አለኝ የለኝም ነው እንጂ 2,345,000 ስለሆንኩኝ ቀጥሎ ሲገመድ ደግሞ 50,000 ነው መሆን ያለበት የሚባል ነገር አለ እንዴ? እንደዚህ አይነት ነገር የለም። አንዳንድ ቦታ ላይ እንደውም ምን አይነት አስተሳሰብ ነው ያየ ነው፣ ሀመሮሃ ከሆንኩኝ ቀጥዬ ወደ ለ ነው፣ ከለ ደግሞ ቀጥሎ ደግሞ ወደ ሀሌታ ውሃ ነው መሸጋገር ያለብኝ። ደረጃ ልክ የትምህርት ቤት ከአንደኛ ክፍል ወደ ሁለተኛ፣ ከሁለተኛ ክፍል ደግሞ ወደ ሶስተኛ ክፍል በዛ አይነት መንገድ ነው መሸጋገር አለብኝ የሚል አስተሳሰብ አለ። ትክክል አይደለም ይሄ። እኛ ሽያጩን ነው የምናየው፣ አካባቢውን ነው የምናየው፣ የሚይዘውን እቃ ነው የምናየው። ሁሌም ቢሆን አንድን የንግድ ስራ ለማከናወን ትርፍ ለማግኘት ወጪ እንደሚኖረው ይታወቃል። በዚህ መሰረት ባለስልጣኑ በሰራው የቀን ገቢ ግምት መነሻነት ለሚሆኑ የንግድ ዘርፎች የትርፍ በመቶኛ መዘጋጀቱንና በዚህ አግባብ አመታዊ ግብር ከሐምሌ 1 ቀን 2009 ጀምሮ ተግባራዊ እንደሚሆን የባለስልጣኑ የስራ ኃላፊዎች እንዲህ በማለት ያስረዳሉ። 360,000 ነው እንግዲህ ይሄ የቁርጥ ግብር ስርዓት እንደሚታወቀው ብራኬቶችን መሰረት አድርጎ ነው የሚወስደው። 19 ብራኬቶች ቅድም ያሳየኋችሁ ውስጥ የሚያርፍ ስለሆነ ይሄ ብራኬት እስከ 375,000 ድረስ ስለሚመጣ ይህን ብራኬት ይወስዳል።
سلزي يزيه وجهه سوسمتو سبعة مستشي أمسمتو سلاسة سبعة شام مسمتو يوم تعال مال سنو يترفع ده واسر بيرسن سلون سلزي وجهه شو سوسمتو سلاسة زت أنا بيرسن ميهونو كاريو بوجهي تيزول ده تعال مال سنو سلزي قبر مكفل بيت جابيو سلاسة سبعة شام مسمتو يبقى تعال مال سنو يا قبر متانيو زي من لا يورك على كدم باينو يترف براكيت مسارات 15% لا يودكال 1710 تقانانا شي نوروال سلازي تكافايو غنزب 3915 بر نو ميكفلو معناتو ايه ان انغدي عند غلسه بكان 1200 يكن غبي غنمت بينورو باامت ليكفل ميكباو غبر 3915 بر ايه انغدي كاند دموستنيا غارا وسدن انكو انا نتازرو بيبا አንድ በወር 10 ሺህ ብር እንኳን የሚያገኝ ደሞዝተኛ በአመት ውስጥ ሊከፍል የሚገባው ግብር ምናልባትም አና ከ30 ሺህ ብር በላይ ነውና ከዚህ አንጻር ስንመለከተው በጣም ፌርነስ ፈሳዊነቱ ከዚህ መረዳት ይቻላል። ሌላ ዘርፍ በናይ በተመሳሳይ በርበሬ በርበሬና ቀማቀመም ንግድ ላይ ተሰማራ ሌላ ዘርፍ ወስደን ብንመለከተው የቀን ገቢ ግምቱ 1500 እንግዲህ ይሄውን ደረጃ ሀመርዋን ቀደም ያየን ያለናቸው አንድ ሰው የቀን ገቢ ግምቱ 1200 ቢሆን 1500 ቢሆን ደረጃው ሀመርዋ ላይ ይወደቀ መስካውን ድረስ ማለት ነው። ስለዚህ ይሄ 1500 የቀን ገቢ ግምት ያለው በቀመማ ቀመን የንግድ ስራ ላይ ተሰማራ ግብር ከፋይ የሥራ ቀናቱ 300 ቀናት ነው። ስለዚህ ወደ አመት ስናሰለው 450 ሺህ ይመጣል ማለት ነው። 450 ሺህ ይህም ከ500 ሺህ በታች ስለሆነ ደረጃው ሀመራዋ መሆኑን ያሳየናል። የትርፍ ዳጉ ስቲል 10% ነው። ስለዚህ ይሄ ብራኬቱ በአጋጣሚ 450 ሺህ ላይ ይወድቃል። ከ425 ሺህ እስከ 450 ሺህ ውስጥ ስለሚወድቅ 450 ሺህ ይይዛል ማለት ነው። ስለዚህ ጠቅላላ ወጪ 90% ስንመለከተው ወጪ ተብሎ ስለተያዘለት 405000 በውጭነት ይዞለታል። ስለዚህ ግብር የሚከፈልበት ገቢው 45000 ነው ማለት ነው። 45000 ስለሚሆን ይሄ ግብር ምጣኔው ላይ 20% ላይ ይወድቃል። ስለዚህ 20% ከሆነ 45000ን በ20% ስናሰለው 9000 ይመጣል። ተቀናናሽ አለው ቀደም 3660 ሲቀነስለት ይሄ ሰው ሊከፍል የሚገባው 5370 ብር። ስለዚህ በአመት 450 ሺህ አመታዊ ገቢ ያለው ግብር ከፋይ ሊከፍል የሚገባው ግብር 5370 ብር። አሁንም ደጋግመን መናገር ምን ፈልጋው የተጫነ ግብር የለም ሊያገኙ ይችላሉ ብለን ባጠና ነው ጥናትና ጥናቱ ባመላከተው መረጃ ላይ ተመስርተን ቀድም ያሳየናችሁን ግብርና ታክስ ነው እናስከፍለው። ቀድም ያየናችሁን ግብርና ታክስ ነው እናስከፍለው። 500 ሺህ ብር ተገመተልኝ 500 ሺህ ብር ነው ታክሴ ማለት ትክክለም ተገቢ ማይደለም። ከ500 ሺህ ውስጥ 470 ወጭ ተደርጎ 30ውን እንደ ታክስ እንደሚከፈልበት ገቢ ተደርጎ ተቀናንሶ 5 እና 6000 7000 8000 ነው እየተጠየቀ ያለው። እኔ ይሄ በደንብ መታየት መቻል አለበት መስለኛል። ሽያጭና በሽያጭ ላይ ተመስርቶ የሚሰላ ግብር የተለያየ መሆናቸው መታወቅና ህዝቡ መረዳት አለበት ነገርም መረዳት መቻል አለበት። አዲሱ አማካኝ የቀን ገቢ ግምት ለ2009 ዓመተ ምህረት የግብር ዘመን ተግባራዊ የሚደረገው ለንግድ ትርፍ ብቻ ሲሆን ለተጨማሪ እሴት ታክስ ወይም ቫት ተርኖቨር ታክስ እና ቀጥታ ላልሆኑ ታክሶች ተግባራዊ የሚሆነው በቀጣዩ የ2010 በጀት ዓመት ይሆናል። አሁን በአዲስ መልክ ቀን ገቢ ግምት የገመትንላቸው ግብር ከፋዮች በመመሪያው ላይ እንደተቀመጠው የንግድ ትርፍ ማለት ነው የ2009ን ሙሉ ዓመት ይከፍላሉ የቀን ገቢ ግምት የተደረገላቸው። ነገር ግን ቀጥታ ያልሆኑ ታክሶች የምንላቸው ተጨማሪ እሴት ታክስ፣ ተርኖቨር ታክስ እና ኤክሳይዝ ታክስን ግን በ2010 ነው የሚከፍሉት።
የአዲሱን ግምት መነሻ ያደርገ ማለት ነው። ስለዚህ ቲኦቲ እና ተጨማሪ እሴት ታክስ እና ኤክሳይዝ ታክስ የሚከፍሉት ከዚህ ቀደም በሚከፍሉት ግምት ነው የሚከፍሉት ሁሉም ማለት ነው። አዲስ ወደ ስርዓቱ የመጡም አሉ። አዲስ ወደ ስርዓቱ የመጡ ሁለተኛው አዲስ ወደ ስርዓቱ የመጡ አሉ። የቀን ገቢ ግምት የተደረገላቸው ስራ ከጀመሩበት ቀን ጀምሮ ያለው ንግድ ትርፍ አሁንም በአዲሱ ግምት ይከፍላሉ። ቀጥታ ያልሆነ ታክስ ተጨማሪ እሴት ታክስ ቲኦቲ እና ኤክሳይዝ ታክስን ደግሞ ቀደም ሲል ያሳወቁ በከፈሉት መንገድ ያሳውቃሉ። 2010 ላይ ደግሞ አመቱን ሙሉ በአዲሱ ግምት ይከፍላሉ ማለት ነው። ከሐምሌ 1 2009 ዓመተ ምህረት ጀምሮ የደረጃ መርዋ ግብር ከፋዮች በተጠነው በአማካኝ የቀን ገቢ ግምት ውጤት መሰረት የዚህን በጀት አመት የትርፍ ግብር ይከፍላሉ። ጎን ለጎንም የግብር ከፋዩን ቅሬታ እንደሚያስተናግድም ባለስልጣን መስሪያ ቤቱ አስታውቋል። በሚዲያም አናውንስ ተደርጓል መጥቶ እንዲወስድ ደብዳቤው ማለት ነው። ስለዚህ ከዛ በኋላ በሚዲያ ካስነገርን በኋላ ያው ቁጥሩ እየጨመረ መጣ። እኛ መጀመሪያ ጊዜውን አስቀምጠን ነበር። ከዚህ እስከዚህ መጥቶ አጠቃለው ቢወስድ ምናልባት ቅሬታ የሚያቀርብ ከዚህ እስከዚህ ጊዜ ብንፈታ የሚል ነገር አስቀምጠናል። ይሄን ስኬጁል አድርገን የተነሳ ነው። ግን አሁንም ይገፋል። ታዲያ እንዴት ልታደርጉ ነው? የሐምሌ መጣባችሁ፣ ሐምሌ ግብር ማሳወቅ አለበት የሚለውን ነገር ጎን ለጎን ማስኬድ እንችላለን ነው። ቅሬታው የፈታንለት እየከፈለ ይመጣል። ተግባብቶ ይሄደን በተመሳሳይ እየከፈለ ይሄዳል። የሌላውም ቅሬታ እየፈታን እንሄዳለን። ስለዚህ ሁለቱም ስራ ሳንነጣጥል እያየን እንሄዳለን። በዋናነት የቀን ገቢ ግምት ይፋ መደረጉን ተከትሎ ከፍተኛ ግብር በመጣል ነጋዴውን መጉዳት አለመሆኑን የባለስልጣኑ የስራ ኃላፊዎች አስረድተዋል። እኔ መታየት ያለበት የሚመስለኝ በትክክል ከፍተኛ ግብር ነው ወይ የመጣው ነው። በትክክል ከፍተኛ ግብር ነው ወይ አሁን የመጣው ነው። መረጃ እንድታደርሱልን የምንፈልገውም ነገር ይሄን ነው። 1 ሚሊዮን አመታዊ ሽያጭ ያለው ነጋዴ በአመት 20,000 ብር መክፈል የማይችል ከሆነ ምን ማለት ነው? ስለዚህ የዚህ የቀን ገቢ ግምት አላማ ውጤቱ በግብር ከፋዩ ላይ አላስፈላጊ ግብርና ታክስ መጫን አይደለም። የተጫነ ግብር የለም፣ የተጫነ ታክስ የለም። ቀደም ሲል መረጃ ባለመሰብሰባችን ምክንያት እንሰበስብ ያልነበረውን ታክስ አሁን መረጃ ሰብስበን ታክስ እንሰበስባለን ያለ የሚያገኘው እኮ ነው። ከሚያገኘው ውጭ አይደለም የተጠየቀ ያለው። ግን ቀደም ሲል መረጃ አልሰበሰብንም። መረጃ ባለመሰብሰባችን ሀሌታው ሀሙ ሆኖ ከሱ የምንሰበስበው ገቢ ማደግ ሲገባው ሀመሮ አስቀምጠን 500 ብር ሲከፍል የነበረ አንድ ነጋዴ አሁን ግን ተገምቶ 3000 ነው የምትከፍለው ነው። መረጃውን ሰበሰብን፣ መረጃውን አጠናን። ያጠናነው መረጃ ውጤት ይሄን አሳመላከተን እንጂ በማያገኘው ሁለቱ የተለያዩ ነገሮች ስለሆኑ ነው። በማያገኘው ነገር ላይ ግብር መጫንና በሚያገኘው ነገር ላይ ተመስርተ ግብርና ታክስ እንዲከፍል ማድረግ ሁለቱ በጣም የተለያዩ ነገሮች ናቸው። በሌላ በኩል ከግልጽነት መጓደል ጋር ተያይዞ ግብር ከፋዩ ቅሬታውን በቡድን በመሆን ለማሰማት የሚያደርገው እንቅስቃሴ ከአሰራር አንጻር ተገቢ ያለመሆኑንና የባለስልጣኑ የቅሬታ አቀራረብ ስርዓት መዘርጋቱን የስራ ኃላፊዎች አስረድተዋል። አሁን እየሰራ ነው ያለ ነው ከቀን ገቢ ግምት ጋር ተያይዞ ከዚህ በመሰረቱ የተለየ ነው ማለት ነው። መጀመሪያ ነገር ምንም ውሳኔ ሳይደርሰው የቀን ገቢ ግምቱ ብቻ እያሳወቅ ነው ያለ ነው። የግብር ውሳኔ ሳይደርሰው ይህን ያህል ትከፍላለህ ሳይባል ይህን ያህል የቀን ገቢ ግምት ተገምቶልሃል ብለን በደብዳቤ እያሳወቅ ነው ያለ ነው። ኢንፎርሜሽን ያውቃል። በዚህ በቀን ገቢ ግምት አብዮትታ የሚያቀርብበት ስርዓት አልነበረም። ካሁን በፊት በቀን ገቢ ግምት አይደለም አብዮትታ የሚያቀርበው፣ በውሳኔ ማስታወቂያ ላይ ነው። የግብር ውሳኔ ማስታወቂያ ሲሰጠው ነበር አብዮትታ የሚያቀርበው። አሁን ቀን ገቢ ግምት ነው የነገርነው። የግብር ውሳኔ አልወሰንም። በዚች በቀን ገቢ ግምቱ ላይ ቅሬታ ካለው ሩቅ ሳይሄድ እዛው ወረዳ ላይ ቅሬታውን የሚያቀርብበት ስርዓት ተመቻቸለት ማለት ነው። ወረዳ ላይ ስለተቋቋመ በቂ ነው አልተባለም። ምናልባት ወረዳ ላይ የማያረካው ቢሆን ወደ ክፍለ ከተማ ደግሞ የመምጣት እድሉ ደግሞ እንደገና አለው። ሌላ
በክፍለ ከተማ ደረጃ የተቋቋመ ይሄንን የቀን ገቢ ግምት ብቻ የሚያይ ኮሚቴ ቅሬታ ኮሚቴ ደግሞ አለ ማለት ነው። እኛ ምናስተዳድረው ግለሰብ ግብር ከፋይ ነው ፒኤልሲ አይደለም ወይም ካምፓኒ አይደለም ወይም ሌላ የሽርክና ማህበር ሊሆን ይችላል እንደዚህ አይደለም ግለሰብ ግብር ከፋዮች ናቸው። ስለዚህ የተገመተውም ግለሰብ ግብር ከፋይ ነው። ለምሳሌ 3 ሰው ወስደን እነዚህ ሰዎች ተደራጅተው ጥያቄ ያቀርቡ ግንል አንደኛ እንደየግለሰቡ ተጨባጭ አንደኛው በዛብኝ ሊሆን ይችላል ጥያቄው የቀን ገቢ ግምቱ እዛው ደረጃ ሀሞራ ላይ ሆኜ በዛብኝ ቸቀጣ ቸቀጥ ላይ ነው የተሰማራሁት ሊል ይችላል። ሌላው ኤሌክትሮኒክስ ላይ ነው የተሰማራሁት ደረጃ ለውጥ ማድረጌ አግባብ አይደለም ሊል ይችላል። ስለዚህ ጥያቄውን ባህሪ የተለያየ ነው። በግለሰብ ካልሆነ በቡድን መፍታት አትችልም። የእያንዳንዱ ነው አንደኛ ግለሰብ ግብር ከፋይ ነው ይዘው ግለሰቡን ሄደን ይሄን ያክል ግምት አለ ያልነው እንጂ እዚህ አከባቢ ያላችሁት ይሄን ያክል ተገምቶባችኋል ብለን አልወጣንም። በግለሰብ ደረጃ ነው መረጃው የተሰበሰበ። ኤክስ ከሆነ የኤክስ መረጃ ነው አጠቃላይ ሁኔታ። የኤክስ ወጪና የዋይ ወጪ ለየቅል ሊሆን ይችላል። ኤክስ የተገመተበትና ዋይ የተገመተበት ለየቅል ሊሆን ይችላል። ስለዚህ በቡድን የሚያስተሳስር ነገር የለም። ከሕገ መንግስት ጋር ምናምን ነገር የሚገናኝ ነገር የለም። የግለሰብ መረጃ ነው እየሰበሰብን ያለ ነው። ግለሰብ ግብር ከፋይ ነው። ስለዚህ በቡድን ሆነ ሌላ ጥያቄ አጠይቅ አላልንም። የሰበሰብናት መረጃ ግን በቡድን ቢመጣ ምላሽም የለንም እኛ። የየግለሰቡን ነው የምናየው ማለት ነው። የቡድን መብት እዚህ ጋር የቡድን ጥያቄ የጣስ ነው ጥያቄ ምናምን ነገር የለም። ስለዚህ ግለሰብ ግብር ከፋይ ነው። የግለሰብ መረጃ ነው የሰበሰብ ነው። በግል ሲመጣ በዝርዝር ማየት እንችላለን። አማካኝ የቀን ገቢ ግምት ውጤታ ተገባበር ጋር በተያያዘ በቀጣይ በግብር ከፋይም ሆነ በተቋሙ መደረክ ስላለበት ጉዳይ ባለስልጣኑ ሰኔ 28 2009 ዓ.ም ለሚዲያ አካላት በሰጠው ጋዜጣዊ መግለጫ ላይ መልእክቱን ማስተላልፏል። አንደኛ ግብር ከፋዩ በተናጠል ቅሬታውን ለማቅረብ ራሱ ዝግጁ ማድረግ መቻል አለበት። ሁለተኛ የግምቱን ሂደትና ከዛ ግምት የሚጠበቀውን ግብርና ታክስ ለማስረዳት በየወረዳው የተቋቋሙ አስረጅ ኮሚቴዎችን ልብ ብሎ ለማዳመጥ ጆሮውን መስጠት መቻል አለበት። ያዳምጥን፣ እንግባባ፣ እንነጋገር። ለመደማመጥ ፍቃደኛ መሆን መቻል አለብን ብዬ አስባለሁ። እኛም ቅሬታችንን ፈትተን ሐምሌ ላይ ገቢ መሰብሰብ ይጠበቃል። ገቢ መሰብሰብ አለብን። እዚህ ሁሉ መድረስ ምን ይችላል ደግሞ በዚህ መንገድ መሆን አለበት ነው። ሌላው ባስረጅ ኮሚቴዎች ጋር አለ የተባለ ክፍተት እሱን እኛም ገምግመነዋል። አስረጅ ኮሚቴዎች በምን አግባብ ማስረዳት እንዳለባቸው እንዴት መቅረብ እንዳለባቸው የቅርብ ድጋፍና ክትትል ለማድረግ አቅጣጫ ሰጥተን በአቅጣጫው መሰረት ከዚህ ከዘርፉም ከተቋሙም ድጋፍ ሊያደርጉ የሚችሉ ባለሙያዎችን እያሰማራን ያለ ነው። በእርግጠኝነት ከሚቀጥለው ሳምንት ጀምሮ አስረጅ ኮሚቴ ጋር የሚታየው ክፍተትን ለማጥበብና ለማሻሻል በትኩረት እንሰራለን። ውድ የዝግጅታችን ተከታታዮች፣ ግብር በታማኝነትና በፍቃደኝነት መክፈል የአንድ መልካም ዜጋ መገለጫ ነው። በተሰጠው ውሳኔ ቅሬታ ሰኝ ካለ ደግሞ የተዘረጋውን የቅሬታ ስርዓት ተከትሎ ቅሬታ ማቅረብ መብት ነው። ስለሆነም ሁላችንም ህጋዊ ስርዓቱን ተከትለን ግዴታችንን እንወጣ። በተቀመጠው ህጋዊ ስርዓትም መብታችንን ጠይቅ መልእክታችን ነው። ሰላም ግዴታውን የተወጣ ይጠይቃል ሞሉ መብቱ ራሱ ለክ ياسكسا ياسكبران نسانتو